ስታሸንፍ አሁን ባላደራ ባደራ እንደሚባለው አይነት ጫውታ ምትጫውት ከሆነ ግን ግልጽ የሆነ ጦርነት እንደዋለም ማለት ነው። ይሄ መታወቃለ ምክንያቱም አብርሃም አልኩት አንተ ስላለ ነው እንጂ አንተ ብቻ መከታተል ምክንያቱም ለምሳሌ አዲስ አበባ የሆነ ሺ ሰብስቦ ባላደራ ካለ ኦሮሚያን በቃ ይሄ ኦዲፒ የሚባል የኛ መንግስት አይደለም ፍላጎታችን ይሄን አይደለም ባላደራ ነው ተገንጥለናል ካለ ኢትዮጵያ አትኖር። እንዴ ያ ድራማ ያስፈልገንም አንድ አመት ነው ምርጫ ይቀርው ፖለቲካ አቋም ያለው ሰው ቢፈልግ በግሉ ቢፈልግ በፓርቲ ይፈልገውን አድርጎ ካሸነፈ ምንም ጥርጥር የለውም። ከዛ ውጭ ያለው ዝም ብሎ ግን የሚዲያ ደቦ ወደ ማን ፈልገው ጫውታ ስለሚያስገባን ጥንቃቄ